devem ser na vida. ሞታደል አድሎን አፈር ካልተጫነ ቃሊና ላትሰውም ካንቺ ጋር ንዋ ሞታደል አድሎን አፈር ካልተጫነ ቃሊና ላትሰውም ካንቺ ጋር ንዋ ውበትሽ ኩራት ረንስተሰነው የፍቅርም ውበትሽ ኩራዜ ይበራል ከቤቴ ረንስተሰነው የፍቅርም ወታደላሎ አፈር ካልተጫነ ቃሊና ላትፈውም ካንቺ ጋር ንዋ ወታደላሎ አፈር ካልተጫነ ቃሊና ላትፈውም ካንቺ ጋር ንዋ ሞት በስተቀረ የሚለየኝ ምንም ብንሰቃይ በበሽታህም ከሞት በስተቀረ የሚለየኝ የኑሮዬ ቁልፍ ነይና አስደግፊው በዓለም ላይ ሳላልፍ ገልጸሽው የግልሽ ነው አይ ተስፋ ስጭው ፍቅር ካላንቺ በቀር ሕይወት የለኝም አይ ሌላ አልመኝም የማይረታው ለሞት በስተቀር አፍደረፍኩኝ ባንቺ የስሜት ፍቅር ገልጸሽው የግልሽ ነው አይ ተስፋ ስጭው ፍቅር ካላንቺ በቀር ሕይወት የለኝም አይ ሌላ ልመኝ ጠረም
ያሻል ወይ ማስታራቂ የሚያስገርም የሚያስደንቅ ታይቶ ማይጠገብ ሁሌም ተናፋቂ ግን በውበት መመካትሽን ያየሽውን ሁሉ መከጀልሽን ወዲ መመልከትሽን ያን ሁሉ ተመለከትኩና ይሻለኛል ብየወሰንኩ ብርቅሽ ባላይሽ ብሰናበትሽ ደህና ሁኚ ውቢት ደህና ሁኚ
ይመስላል። በጣም በተከታታይ ብዙ አለምና ያብስራ አጥንት የሚጠግኑ ዜማዎችን ነው ያሰሙን። በጣም ደስ የሚል ነበር። በጣም ነው ደስ የሚለው። ያቡ ትወና ትሰራለ እንዴ? ፌሽዋል ኤክስፕሬሽኑ የሚገርም ነው። እንደ ዳኞችን ቀደምኩኝ እንጂ በጣም ትወና ተምራል። ፊትህን እያየው ነበር። በጣም ነው የሚያምረው። ግን ልጅቷ ምን ብላለች? አንድ ውቢት የምትባል ልጅ መልእክት አስተላልፊልኝ ብላ ነው። ገና ለገና 1,000,000ን አሸንፌ ወስዳለሁ ብለህ ከአሁኑ ቻዎ ስላልገኝ አመሰግናለሁ፣ ግን አልተውህም ብላለች። እንግዲህ ዳኞች፣ ወደ እናንተ አስተያየት መጣለሁኝ። ዝንዬ፣ እኔ ብዙ ነገር አልልም። ለምን ተብሏል እየተባለ ነው የተመጣው። ዛሬም ስለተባለ ዝም ብዬ ነጥብ ሰጥ ይሻላል። ተዝናንቻለሁ። የተዝናኖቴን መጠን ነው የምገልጸው። ስለዚህ ጥሩ ናቸው ልጆቹ፣ ጎበዞች እንደሆኑ ምንም የታወቀ ነው። ጀግኖች፣ አንደኞች፣ ጎበዞች፣ ትልቅ ራዕይ ያላችሁ፣ ወደፊት የምትገሰግሱ፣ አስተያየትን በደንብ የምትቀበሉ፣ ስነ ስርዓት ያላችሁ ልጆች ናችሁ እና እኔ በበኩሌ በጣም ማደንቃችሁ መወዳችሁ ቤተሰቦቼ ናችሁ። ነጥብ ብቻ ሰጣለሁ። ለብዙ አለም 4,700 ሰጣለሁ። ለአብስራ ደግሞ 4,300 ሰጣለሁ። እሺ ሳምሪ ሰርጸን ያስገድ። እሺ ብዙ አለም በጣም በጣም የተሻለ ፐርፎርማንስ፣ በጣም ያደገ አቀራረብ፣ ደግሞ ዊዝደም የተሞላበት ሁለቱንም ዜማዎች ያቀናበርክበት ወይም ደግሞ አንድ ላይ እንዲሄዱ ያደረክበት መንገድ በጣም ጥሩ ነው፣ የተዋጣለት ነው። በጣም ቆንጆ አቀራረብ ነበር ሁለቱም ላይ። አንድ ብቻ ነው አስተያየት፣ እሱም የሬንጅ ውስንነትህን ማስፋት ብቻ ነው አንተ የሚጠበቅብህ። ሬንጅ ሰፋ ማለት የምትፈልገውን አርቲኩሌሽን መስራት ይችላል። በተለይ ወደ ላይ ያለው ሬንጅ ትንሽ ጠበብ ይላል። እሱን በደንብ ብቻ ብትሰራ። በተረፈ ሁለቱም የተሾመም የጥላሁንንም ዜማዎች ያገናኘህበት መንገድ በጣም ጥሩ ነው። 4,700 ለአንተ። የአብስራም በጣም ቆንጆ ነው። ይሄ ከመጀመሪያው ፐርፎርማንስ ይሄ በጣም የተሻለው ፐርፎርማንስ ነው። ጥሩ ተረድተዋል። ትረካው ደግሞ እንዴት እንዳማረብህ በአንተ ድምጽ ደግሞ የበለጠ ያምራለካ። በጣም በጣም የሚያምር ነው። ጥሩ ጥንቃቄ አድርገህበታል። ከቅኝት ጋር ያሉ ነገሮችን ብቻ ትንሽ ቦታዎች ላይ እሱን እርግጠኛ መሆን ብቻ ነው የሚያስፈልግ። ጥሩ ነው የሰራኸው። 4,500 ሰጥቻለሁ። እናመሰግናለን ሳምሪ። እሺ ብዙ አለም፣ ሁሌም ምርጫ ቆንጆ ነው። ሎር ቮይስ ላይ ኮንፈርታብል ነው፣ ቆንጆ ነው። ሲሰማም ያምራል፣ ከለሩ ያምራል። ምክንያቱም የሚመች ቦታ ስለሆነ ቆንጆ ታደርገዋለህ። ግን ሀዩ ላይ በጣም ሀይ ቮይስ ላይ እንደተባለው ነው። ሬንጅን ሰፊ ስታደርግ ኮንፈርታብል ስትሆን የበለጠ ለማሳመር እንዳትችል ስለሚያግድህ ማለት ነው። ሬንጅን በሰፋ ቁጥር አንዳንዴ የተለያየ አንዳንድ ቦታ ላይ የሚያምር ኢቭን ሀይ ሆኖ የሚጨንቅ ቦታም አለ፣ ሀይ ሆኖ ደግሞ የሚያምርብህም ቦታ አለ። እሱ ማለት የሬንጅና ሬንጅ ከቃላት ጋር ቫውሎቹ ጋር ሲመጡ አንዳንዴ ያለመገጣጠም እሱ ፓርት ሲሆን ነው የሚከብድና የተለያየ አይነት ኮንፊውዥን ውስጥ እንዳይከት አንዴ ቆንጆ አንዴ ጥሩ ምናምን አንዴ ደግሞ ትንሽ የሚረብሽ እንዳይሆን ሁሉም ውድድር ሲሆን ሁሉም ቆንጆ ሆኖ ጥንቅቅ ያለ እንዲሆንልህ ትንሽ እሱ ላይ ትኩረት ብታደርግ በጣም ቆንጆ ነው። እኔ 4,700 ሰጥሃለሁ። ለያብስራ ደግሞ እንጉርጉሮ ላይ ቆንጆ ነው፣ ግን የበለጠ ማሳመር ትችል ነበረ። ሀይ ቮይስ ላይ ትንሽ ሳታስባቸው በጭንቀት ምክንያት የሚወጣ የሚሾልክ ድምጽ አለ፣ ግን ያምራል። አስበኸው ሊሆን ይችላል። ስትለማመድም እንደሱ ሬፒቴሽን ውስጥ ስትለማመድ በሬፒቴሽን ሆኖ ከሆነ ሜይ ቢ እንደ ካራክተር ይዘው ነው። ምናልባት ከብዶ በአጋጣሚ የሚወጣም ከሆነ ስቲል በጣም ቆንጆ ነገር ነው እና ስቲል ኖትስ አድርገው ደጋግመ ስትዘፍን ማለት ነው። እና እንደዚህ አይነት ነገር አለ። ሌላው ደግሞ ግጥሙን ስትለው በጣም ራሱ ሙዚቃ ነው፣ በጣም ነው የሚያምረው ስሜቱ። ከባንዱ ጋር ያለህ ነገር ሙዚቃውን የተረዳህበት መንገድ እኔ ቆንጆ ሆኖ ነው የተሰማኝ። ለአንተም 4,600 እሰጣለሁ። እናመሰግናለን ሁለቱን ድምፃውያን ብዙ አለም መሰረትና የአብስራ ቴዎድሮስን እናመሰግናለን።